እስቲ ስለ ቅርብ ወዳጆች አስብ። አንዳንዶቹ ብዙም አይፈልጉም፣ ሌሎቹ አይተው አይጠጉም። ከነዚህ ከሁለቱ አይነት ሰዎች በማን ላይ ታተኩራለህ? ይህ ትኩረት ስሜትህን ይወስናል። በአንድ ጎኑ ባለፉት ዓመታቶች ያስመዘገብካቸውን ስኬቶች ስታሰላስል ለወደፊቱ የመነሳሳትና የእችላለሁ ስሜት ያሳድርብሃል። በተቃራኒው ደግሞ ያልተሳኩልህን እየመረጥክ በእነዚያ ላይ ስታተኩር ወደፊት ያለመቀጠል፣ የውድቀትና የሽንፈት ስሜት ይጫጫናል። እስቲ በሰውነትህ ወይም በራስህ ላይ ጎዶሎ እንደሆነ የምታስበውን ነገር አሰላስል። መሸማቀቅ፣ ሀፍረትና የመሳሰሉት ስሜቶች ይወርሱሃል። ከዛ በተቃራኒው ስታሰላስል ደግሞ ቀና ብሎ መሄድና ድፍረት ይሞላሃል። ልዩነቱ ያለው ትኩረት ላይ ነው። በማንኛውም ወቅት ላይ ያለ ስሜት የወቅቱን የኑሮ ጉልበት ይወስንልሃል። ይህንን ጉልበትህን የሚወስነውን ስሜትህን የሚቆጣጠረው ደግሞ ትኩረትህ ስለሆነ ትኩረትህን በመለወጥ ስሜትህን መለወጥ ትችላለህ። ስሜትህን በዚህ መልኩ መቆጣጠር ስትጀምር እንዲሁ ካለ ምክንያት የሚሰማህ የዝለት ስሜት የት እንደገባ ሳታውቀው ይተንልሃል። ትኩረትህን ደግሞ ለችግሮችህ ምንም ምላሽ ሊሰጡ ወይም ሊረዱህም ከማይፈልጉ ሰዎች ከመንገር ተቆጠብ። ችግርህን ላገኘኸው ሰው ሁሉ የመንገር ልማድና ጥማት ካለብህ ያንን ጥማት ለጊዜው ከማርካት ውጪ ከሁኔታው ምንም ጥቅም እንደማታገኝና እንዲያውም ሊጎዳ እንደሚችል አስታውስ። ችግርህን ምንም መፍትሄ ለማይሰጥ ሰው የመናገር ጥማቱ ግን ረክቶ ስለማይረካ እንደገና ችግርህን የምታወራበት መስክ ፍለጋ መዞርህና መጦዝህ አይቀርም። ችግርህን ባገኘህበት ስፍራ የመናገር ሌላው መዘዝ ለሰሚዎቹ የግል አመለካከት ራስህን የማጋለጥና የሰዎች ፍልስፍና ማራገፊያ የመሆን ችግር ነው። አንዳንዴ ደግሞ የወረኛ ሰው ሰለባ ትሆናለህ። ስለዚህ ለሰዎች ችግርህን ስትነግር እነዚያ ሰዎች ከሁለቱ አቅም ቢያንስ አንዱ ሊኖራቸው ይገባል። አንደኛው ችግርህን ከሰሙ በኋላ ያንን ችግር የማቃለልና መፍትሄ የመስጠት አቅም ሲሆን፣ ሁለተኛው ችግርህን ከሰሙ በኋላ ምንም እንኳን የማቃለል አቅም ባይኖራቸውም አንተን ከነሸክምህ ከነሚስጥርህ የመሸከም አቅም ሊኖራቸው ያስፈልጋል። እነዚህን ሁለት መመዘኛዎች ያለመጠቀም ምርጫ ከተከተልክ በየስፍራው ችግርህን ከመናገር ለማደ የሚመጣውንም ሌላ ችግር ለመቀበል ዝግጁ መሆን የግድ ነው። ስለዚህ ልብ በሉ፣ ስሜቶቻችሁን ከሚገድሉ ሰዎች በዘዴ መራቅ ብልህነት ነው። ለችግርህ መፍትሄ የማይሰጥህን ሰው አንጥረ ለይተህ ሚስጥርህን ከማውራት መታቀብ ደግሞ ጥበብ ነው። ስለተከታተላችሁኝ አመሰግናለሁ። ቻው።